سلام نوت ماما عندي በየአመቱ እንደዚህ የደካከሙ ቤቶች የእናቶችን ቤቶች የማደስ የመጠገን የመቀየር ሐሳብ ከጀመርን ዋላ ደርበናል። እንግዲህ አሁን ክረምቱ እየጀመረ ነው። እንደምታዩ እናቶች እዚህ ውስጥ ቤተኙት ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ ይጨነቃሉ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች አሮጊቶች አንዳንዶች ልጅ የሌላቸው አንዳንዶች ወልደው መሃን የሆኑ በዚህ አይነት ሁኔታ የሚኖሩ ስላሉ ያካባቢ ማህበረሰብ እየተጋገዘ 5ም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን። አሁን ዘንድሮ ሪፐብሊካንና እኛ ከ10 እስከ 15 የሚጠጉ ቤቶች በዚህ ክረምት ተመሰረተውስነን ዛሬ እንዳያችሁት 7 ተፈርሰናል። ከዚህ ቀደም የተወሰኑ የፈረሱ አሉ። ሰሞኑን ይቀጥላል። ከ10 እስከ 15 ቤት በእኛ አካባቢ እንሰራለን። ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው ገንዘብ የሌላቸው እድሜያቸው ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ይሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች። አንደኛ እነዚህ እናቶች አመትም ሁለት አመትም እፎይ ብለው አድረው ተኝተው ያሰባችሁት ይሳካ ኢትዮጵያ ትለምልም ትበልጽግ ብለው ቢመርቁን ለሁላችንም ጠቃሚ ነው። በሌላ መንገድ ደግሞ የምናቀውም ስለሌለም ብቻ ሳይሆን ስለማንተባበር ነው እና በየአካባቢያችን ተባብረን ወጣቱ በጉልበቱ ገንዘብ ያለው በገንዘቡ የከተማ አስተዳደር ሚኒስትር መስሪያ ቤቶች ተቋማት እንዲህ ተባብረን ብንሰራ በዚህ ክረምት 100 200 300 ቤት እንሰራለን። ይሄ ቀላል ነገር አይደለም። በየአመቱ ከቀጠለና ልምዳችን ከሆነ የብዙ ደሃዮች ስለሚቀየር መተባበር ያስፈልጋል። ጊዜ የለንም። ክረምቱ መጥቷል። መላው የአዲስ አበባ ህዝብ በየአካባቢ ያሉ ዜጎቻችን ችግኝ መትከል በጣም መልካም ነገር ነው። መሬት ጦም እንዳያድር ማረስ በጣም ኢምፖርታንት ነገር ነው። ነገር ግን ደግሞ በእንደዚህ አይነት ሁኔታ ክረምት መጣ አልመጣ ዘነበ ብለው የሚሰቃዩ እናቶችንም ህይወታቸውን ማሻሻል መቀየር ግዴታ ስለሆነ በትብብር መንፈስ ከዛሬ ጀምሮ እንድንሰራና ክረምቱ ሳይቀድመን እንድንቀድመው አደራ ማለት ፈልጋለሁ። እንግዲህ አዳዲስ ስራዎች እየሰራን አዳዲስ ድሎች እያመጣን በየቀኑ ጊዜያችንን ሳናባክል ምንሰራ ከሆነ በአጭር ጊዜ ውስጥ ኢትዮጵያዊነት ይቀየራል። ኢትዮጵያዊነት የሚቀየረው ይሄ እናንተ ብቻ ሲቀየር አይደለም፣ ይሄ እናንተ ስለማያፈስ አይደለም። ብዙ እናቶች እንዳያፈስባቸው ማድረግ ስንችል ነው። ዛሬ ቤቱ ነገ ደግሞ ጓዳቸው እንዳያፈስ መሸጎጥ መደገፍ ስንችል እንደዛ እያለ የኛ ነገር ይቀየራልና በትብብር መንፈስ ሁላችንም እንድንሰራ አደራላለሁ። እናንተ ሚዲያ ሰዎችም መዘገብ ብቻ ሳይሆን ሰብሰብ ብላችሁ የተወሰነ ቤት ብትሰሩ ለእናንተም ጥሩ ነው፣ ምርቃትም ይጠቅማችኋል። እና ተባብረን የእናቶችን ቤት አቅመ ደካሞችን እንደግፍ እናግዝ። ይሄ በፈጣሪም በምድርም በጣም ጠቃሚ ነገር ነው ማለት ነው። አመሰግናለሁ። አሜን።